እግዚአብሔር አምላክ አሁንም ይሰራል። ልጆቹን ከተሰሩበት ያጋንንት ስራት ይፈታል። እንቆቅልሾቹን ይፈታል። እግዚአብሔር አምላክ በባሪው አልፎ በቃሉ ያጽናናል። ልዩ የትንቢትና የነጻ መውጣት ጊዜ እሁድ ሚያዝያ 17 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ ሚያዝያ 19 ሙሉ ቀን እግዚአብሔር እናንተ ሊፈታ በቃሉ ሊያጽናና ቀጥሯል። እናንተም ወደዚህ ወደ ተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በመምጣት የዚህ ድንቅ በረከት ተካፋይ እንድትሆኑ ጋብዘናችሁ። ይህንን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። እግዚአብሔር አምላክ መንፈስ ዓለምን የሰራው ይሄ መንፈሳዊ ዓለም ለፍጥረታዊ ዓለም የመናገር ዓለም ባትናገሩም በውስጠኛው ማንነታችሁ ያሰባችሁትን መንፈስ ዓለም ያውቃል ሳታወጡት ገና። ለዚህ ፍጥረታዊ ዓለም ግን የሚናገር ሰው ያስፈልጋል። ማንኛውም እርኩስ ሐሳብ ዛሬ ከውስጣችሁ ይገለበጣል። አጋንንቶች በማንኛውም ስም የምትጠሩ፣ በጥንቆላ የምትጠሩ፣ በድግምት የምትጠሩ፣ በአስማት የምትጠሩ፣ በእብደት የምትጠሩ ናውጣ። ልጋጉኝ ሊዲበት ስራት ቸኔ ወጣሁት። ምን ምን አይነት ነው ስራ? ከሰው ጋር ማጣላት፣ ከሰው ጋር ማጣላት፣ ከሰው ጋር መቀያየም፣ መቀያየም በቃ ሰው ከጣላላ ነው ጥቅም ያለው። ሌላ ሳስ ምን አረካ? በለው ምን አርገ ይበላል? ተሰራለች ተሰራለች አሁንላ አስድባታ። ስንት ናችሁ ሷ ላይ ያላችሁ? ብዙ ነው ብዙ ናችሁ። በናዝሬቱ ጌታ ኢየሱስ ክርስቶስ ልቀቃቸውና የእግዚአብሔር መንፈስ ያሳየኛል አንቺንና ባለቤትሽን ቆልፏል ሰይጣን። ምንም አይነት ወንድነቱን ይዞታ ያለ አሁን እኔ ባልጸልይ በህይወት አይኖርም። ምክንያቱም ከብሏል ከብሏል ብሏል ብሏል ብሏል። የሱኳር ህመም አለበት? አዎ። ሱኳር በሽታ አለበት? አዎ። ሆስፒታል የገባው በምንድን ነው? በሱኳር በሱኳር። ታንክ ዩ። እኔ አሁን እዚህ ስጸልይ የሱኳር መጠኑ አሁን ከዚህ ሳትወጪ ይስተካከላል። አሜን። የእግዚአብሔር መንፈስ አንድ ሌላ ሴት ያሳየኛል። እናቷ የሞያ ስራ ትሰራለች። ቤት ውስጥ የሚሰፋ ነገር ስታረጋ ያለው የእጅ ስራ ትሰፋለች። ማዘሬ ያንቺ እናት? አዎ። አንቺ እቴ ቡዝዬ? ቡዝዬ አለች። አንድ ጎረቤት ያለች እዛ አንቺ ያለሽበት ጎረቤት ውስጥ ቡዝዬ ነው ያለው። እቺ ሴት ምታምን ሰው አይደለችም። witchcraft ያለው ድግምታ ያለው አንቺ ላይ ነይ ወደዚህ ተጋበይ። ምክንያቱም ልጆችሽን ማብላት እንኳን ያቃተሽ ጊዜ ነበር። ወለት ነው ባዶ ወለት ነው። ትዳሩን በጥነሽ ሻንጣ ይዘሽ ልትወጪ ስትያያለው ወለት ነው። ቡዝዬ የሰራችው ድግም አሁን ከላይሽ ላይ ፈርሳል። አባቴ ጋዛ ጂሰስ አንደኛ ከዚህ መከራ ውስጥ ወጫለሽ። አሜን። ሁለተኛ አሜን። እግዚአብሔር አምላክ የሚገርም ትዳር ይሰጥሻል። ሃሌሉያ። ሶስተኛ አሜን። አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል። አሜን። እቴ ሁሉ ነገር ትክክል ነው እንደዚህ ለሚያይሽ ሰው። ግን መንፈስ ዓለም ላይ ግን በጣም ብዙ ችግር አለብሽ። ምክንያቱም ላንቺ ትዳር ምን ነው? ልክ ነው። ችግር ነው። ልክ ነው። ሁሉ ነገር የምትይዥው ሰው ጠቅላላ ከትንሽ ጊዜ በኋላ ሐሳቡን ቀይሮ ይሄዳል። ልክ ነው። ልክ ነው። ግን ምንም አላነሰሽም። ለምንድን ነው ትያለሽ? አዎ። ከጀርባሽ የሚሰራ ስፒሪት አያለሁ። እሱን መንፈስ ዛሬ እሰብረዋለሁ። አሜን። በር ዘግተህ ብቻ ነው የጮህክ ነው። ወደ እግዚአብሔር ጮኸት አለ። ምክንያቱም ያንተ ሚስት እየሮጠች ልብስ ሰብስባ ከቤት ስትወጣ ያለው እውነት ነው። ቢዝነስ ስሰራ ንግድ ቦታ ላይ አያታለሁ።
ንግድ ስትነግዳ ያሉ እነት ነው እግዚአብሔር ሰው ስሙ ኃይሌ ኃይሉ የሚባል ሰው ነው የእግዚአብሔር መንፈስ ይናገረኛል ይሄ ሰው መጥቶ በሰላም እንምትኖርዋን ሴት እጇን ጨብጦ በደጋሚ ቤት በመስተፋቀር አይምሯን ነፍሷን ከቤት ሲያወጣ ያለ ከዛ ጊዜ ጀምሮ መጣ አልፈልግም ማለት ነው እነት ነው እግዚአብሔር ሰው ብዙ ሽማግሌ ልካል እነት ነው የመስተፋቀር መንፈስ ቤት የሚያበላሽ ትዳር የሚያፋታ አዛለው በናዝሬቱ ጌታ በኢየሱስ ቺካፖ ፕራባኒያ ይስመጣኔ የዛሬ 3 ቀን ውስጥ ባለቤቴ ይመጣል ከጀርመን የዛኔ አረግዛለሁ ብዬ ተወራርጄ ነበር የመጣሁት ብዬው የጌታ ሰው አርግዝሽ ትመጫለሻለች ቃል አወጣለሁ ይሄ ሰው right now ከሜሪ አሜን በኢየሱስም ልጅ የዛሬ አመት አሜን እና አሁን ያንድ ወር ከ3 ሳምንት እግዚአብሔር አምላክ ስሙ ይባረክ እግዚአብሔር እኔ ነኝ ጎበኘኝ በቀለ አንድ ወፈን ያለው ሰው ናውጣና ስባል ወጣው እዚህ ጋር ተቀምጬ ነበር እግዚአብሔር አምላክ በቀይ በቀለ ማን ነው እኔ ነኝ በቀለ አንተ ነህ በቀለ እግዚአብሔር ዛሬ አንተ ልፈታ ነው እግዚአብሔር ትታብሎኛል ብዙ ገዘብ ትይዛለህ ያሉኝ አንተ ባለጠጋ ነው የምትሆነው አሜን ብዙ ገዘብም ያዝ ወዳው ብዙ ገዘብ አገኘው ብዙ ቤት ሰራው ከዛን ወዲ ከአመት ወደዚህ ማለት ነው በእስራኤል አላት ተፈታተነኝና ነብይ ደረሰ ጋር ቀጥታ ዘሄዳለሁ ፈታለሁ የመጣው ልክ እንደመጣው ነብይ ደረሰ እንደገባ በሰባት ቀን ውስጥ ስልክ ይደወልልሃል በእስራኤል ያለ በዚህ ሰባት ቀን ውስጥ እግዚአብሔር ተአምራት ላንታለሁ 7 days እግዚአብሔር አምላክ የሆነ ፋይል ይከፍታል አሜን ለጌታ አሎ አሎ ደብዳቤ ከከንቲባ ተጽፎ ደብዳቤ ስራ ቦታ ተመድበሃል ተጠንቀቅ አመሰግናለሁ እግዚአብሔር ሆስፒታል ሄጄ ነበር እና አንደኛው ሆስፒታል ስመረመር የጉበት ቫይረስ ያሳያል አሉ። አንደኛው ደግሞ ሲት ጉበት ትንሽ ቆስሏል ተባልኩ። የመጀመሪያው ይሄኛው ነው አለብሽ የተባልኩት ማለት ነው። እና ከአንገት በላይ ራጅ ሲነሳ አይምሮች ሴሎች በጣም ተወሳስበዋል እና በጣም የተወሳሰበ ነገር እናያለን። ከዚሁ ከቀጠለ ግን ጥሩ ነገር አይታየንም አሉ። ከዛ እግዚአብሔር ሰው ታሳስ 15 እዚህ መጥቼ የግስታው ሳገልግሎት አገልግዬ ከሄድኩ በኋላ እላዬ ላይ የነበረው ደግሞ የክፉ መንፈስ ከኔ ላይ ጮሆ ወጣ። ከዛ እዚህ መጥቼ ተጸልዮልኝ ከሄድኩኝ በኋላ ትናንትና በቃ ለእግዚአብሔር ክብር እንዲሆን ብዬ ራጁንም ተነስቻለሁ አልትራሳውንዱንም ታይቻለሁ። ምን ብለን መድኃኒት እንስጥሽ ነው ያለኝ ዶክተሩ ማለት ነው። ጭንቅላትሽም ያሉት ነገሮች በጣም ኖርማል ናቸው። ጉበትሽ ምንም አይነት ቫይረስ የለውም ምንም አይነት ቁስል የሚያሳየን ነገር የለም ስለዚህ ምንም አይነት መድኃኒት አናዝልሽም በነፃ ሂጂ ይህንን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።